እንደምን ከረማችሁ የዩቲዩብ ጓደኞቼ? ዛሬም ለተለመደው በዚህ የዩቲዩብ ጨዋታችን አንድ ሐሳብ አንስተን እንነጋገራለን። የዛሬ ሐሳባችን የሚሆነው ስለ ሰው ጭንቅላት ነው። እንደምናውቀው የሰው ጭንቅላት በሶስት ይከፈላል። reptilian ወይም instinctual ወይም instinctive behaviorችን ማኔጅ የሚደረግበት የአእምሮ ክፍል ነው። ሁለተኛው mammalian or limbic system ወይም emotional ጉዳዮችን ማኔጅ የሚደረግበት የአእምሮ ክፍል ነው። ሶስተኛው human brain or thinking brain/neocortex የምንለው ማለት ነው በተለምዶ። እነዚህን ያካትስ ነው ማለት ነው human brain anatomy። ይሄ micro level ነው። ይሄኛው ነገር በትልቁ representation አለው ወይም በmacro level አለው ማለት ነው። የሰው ልጅ የትልቁ ዩኒቨርስ ውካይ ነው። ስለዚህ እንደምናው ይሄ ትልቁ ዩኒቨርስ ቢሆን ሚረር የሚያደርገው እዚህ ጋር ሶል ሰልስቲያል ነው፣ ማይንድ ኢንተርሚዲያል ነው፣ ባዲ ተርስቲያል ነው ወይም ኦሪጅን ሪፕሬዘንት ያደርጋል ማለት ነው። ይሄ የምታዩት በአጠቃላይ the whole universe, the whole existence, the fabric of reality itself የመጣው ወይም የመነጨው ከጥቁር ፀሐይ ነው ወይም the black sun ወይም ምንጩ ምንለው the source። በተለምዶ በጥቁር ፀሐይ እንደለም ኢትዮጵያ ውስጥ ከዚህ ጥቁር ፀሐይ እንዳለ አልተነገረንም፣ ግን ዋና ምንጩ ወይም the black hole or the black sun እንግዲህ የሁሉ ነገር ምንጭ ነው። ኢቭን የምናየው ፀሐይ ቀን በቀን የምናየው የሚያኖረን ፀሐይ ምንጩ ወይም የመጣው ከዚሁ black sun ነው። እንግዲህ ሌላ ጊዜ ሰፋ አድርገን ለማየት እንሞክራለን ይሄንን ሐሳብ። እንግዲህ እነዚህ እንዳልኩት የራሳቸው መገለጫዎች አሉት፣ በኢነርጂ ሌቭል፣ በኒሞሪካል ሪፕሬዘንቴሽን፣ በጂኦሜትሪካል ፊገር እንዲሁም በጀንደር ነው፣ በተለያዩ ነገሮች። ስለዚህ ጋር የምናየው ፀሐይን ስናይ ወይም ሰርክልን ስናይ ሶልን ሪፕሬዘንት እንደሚያደርግና ኒሞሪካል ሪፕሬዘንቴሽኑ ደግሞ 9 እንደሆነ ማወቁ ለአንዳንድ መረዳቶች ሞር መንገድ ይከፍቱልን። እንዳልኩት ሶል ነው፣ ጀንደሩን ስናይ ፌሚኒን ነው፣ ኳሊቲ ነው። ሙንን ስናይ ማይንድን ሪፕሬዘንት እንደሚያደርግ ፍሪኩዌንሲን እንደምንጠቀም ያንን ነገር ለመግለጽ ኒሞሪካል ሪፕሬዘንቴሽኑ ደግሞ 6 እንደሆነ፣ ጂኦሜትሪካል ፊገሩ ደግሞ ወይም ሲምቦሊካል ሪፕሬዘንቴሽኑ ደግሞ 3 ጎን ያሉት ትራያንግል እንደሆነ እንድናቀው ነው። ሶስተኛ ደግሞ የባዲ ማለት ነው። የመስቀል ምልክት ካየን በቫይብሬሽን ይወከላል፣ 3 ቁጥር አለው ማለት ነው። በቁጥሩ ካየው ላይ ወንድነትን ወይም ማስኩሊንን ኳንቲቲን ስትሬንግዝን ያተኩራል ማለት ነው። ይሄ እንግዲህ በየራሳችን ላይ ያለ እውነታ ነው። ይሄን ደግሞ ቀን በቀን ለሆነው ደግሞ ድርጊታችን ለምንድን ነው ይሄን የምናገረው? አንዳንዴ እኛ ስንኖር የተለያዩ ነገሮችን እናያለን። በየቀኑ በየህይወታችን መውጣት ስንገባ በየደቂቃው በየሰዓቱ የምናየው ነገሮች አሉ። እና አንዳንዴ ዝም ብሎ ቅጥ ያጡ ስርዓት የላቸው ይመስሉ ዓለም ከስርዓት ውጭ ሆነ ይመስላል። ግን እነዚህ ነገሮች ሁሉ የተነገረልን ይሄንን ጭንቅላት ነው። ይሄ የምናየው ሶስቱ ጭንቅላቶች የተፈራረቁ ሲገዙና ሲገዙ የምናየው ባህሪ ነው እያየን ያለ ነው ማለት ነው። ስለዚህ መጽሐፍ ቅዱስም ተረት ተረትም ሲነግሩን የሰነበቱት ለዘመናት እንግዲህ ይህንኑ የአእምሮ ሶስት ክፍሎች ያሉትን ውህደት ትስስርና አሰራር ነው። ስለዚህ ይህንን ነገር አሁን የየተቀን ህይወታችን ላይ ሳመጣው ፍሪኩዌንሲ ነው። እንዳልኩት እዚህ ጋር ፍሪኩዌንሲ አለ፣ ማይንድ ኢነርጂ አለ ለሶል እንዲሁም ለባዲ ደግሞ ቫይብሬሽን አለ። ይሄን ቻርት ብንስል እዚህ ጋር ከዜሮ ተነስተን ሎ ፍሪኩዌንሲ እስከ ሃይ ፍሪኩዌንሲ ብናደርግ፣ ሎ ፍሪኩዌንሲ ላይክ ዜሮ ቢሆን ሃይ ፍሪኩዌንሲ 1000 ቢሆን፣ ብዙ ጊዜ እውነታውም 1000 ነው የሰው ልጅ ፍሪኩዌንሲ መድረስ የሚችለው። ለምሳሌ 10 ሄርዝ ፊልም እናደርገው ሼም ሲሰማን ነው። 20 ብዙ ጊዜ ፊር ነው፣ የተለያዩ ነገሮች ያስፈራሩ ነው። እነዛን ነገር ስንፈራ ያለን ፊሊንግ ወይም ፍሪኩዌንሲ ኦር ኢነርጂ 20 ነው ማለት ነው። ከፍተኛው 1000 ነው። የፓራዳይዝ የሆነ ጅግጹ ቢሆነ ደግሞ ባህሪ ሲሰማን ከዚህ ምድር ያልሆነ ማለት ነው፣ ከላይ ከሶስተኛ ሰማይ የሚባለው ከሆነ ደግሞ እስከ 1000 ሄርዝ እንደርሳለን። በሁለቱ መካከል ላይ ያለው አድራሻችን መንገዳችን አንዱ መንገድ the Christ is love ያ ደግሞ 500 ነው። 500 ሄርዝ የያዘ ፍሪኩዌንሲ ሲኖረን ምድር ላይ ማኔጅ እያደረግን ነው። በፍቅር ሌቭል ላይ ያለ ነው። ፍቅር ይሄ ሰው የሚገልጸው ሳይሆን በአጠቃላይ ዩኒቨርስ የሚያሳየው ይሄ
የመስጠትና አሁን የኖርነው ያለ ነው ሁሉ ነገር ተሳስሮና ተዋህዶ ያለው ምስጢር ፍቅር ነውና ያንን እንግዲህ ፍሪኩዌንሲ ያዘው 500 ነው ይሄ ምድርን የሚያዘው እሱ ነው ስለዚህ እንደምናቀው በእኛ በዚህ ፍሪኩዌንሲ ይዋጀቀን ያለ ነው ምን ማለት ሎ ፍሪኩዌንሲ ማለት ሄል ማለት ነው በሃይማኖት ሃይ ፍሪኩዌንሲ ማለት በሃይማኖት ፓራዳይዝ የሚሉት ነው ማለት ነው ካስተዋወሳችሁ ክርስቲያን ሆናችሁ ሰዎች ታጋላችሁ ክርስቲያን ሆናችሁ ሰዎች ደግሞ እዳችሁ ማምጥ ይችላልላችሁ በመጽሐፍ ላይ ያዕቆብ ድንጋይ ተንተርሶ ያየው ህልም ይሄንን ነው በደረጃው ላይ ወይም በመሰላሉ ላይ ላደሩ ላይ ማለት ነው መላእክት ሲወጡና ሲወርዱ ያየው ያለው ይሄ ነው በፍሪሜሰን ላይ መታውት የ33 ስፓይናል ኮርድ የጀርባ አጥንታችን 33 ማለት ነው ስለዚህ በዚህ ስፓይናል ኮርድ ላይ ወደታችም ወደ ላይ መውጣታል ምን ማለት ነው በቀን ውስጥም በደቂቃ ውስጥም አንድ ሰው ወደታች ይወጣል በዘመን ውስጥም በህይወት ዘመን ውስጥም ተመልሶ ሲመጣ ድጋሚ ፍሪኩዌንሲውን ቀንሶ ወይም ጨምሮ ነው ማለት ነው የሚሄደው ይሄ እንግዲህ ሪያሊቲ ነው ይሄ እውነታ ነው ሪኢንካርኔሽን አለ የሰው ልጅ ድጋሚ ይወለዳል ደጋግሞ ይወለዳል እንዲሁም ደግሞ እሱን ረጅሙ ብቻ ሳይክል ሳይሆን እንዲሁ አጭሩን ሳይክል በየጧቱ ከከሰዓት ላይ ማታ ላይ የሚሰማንም በዚህ ፍሪኩዌንሲ ስር ነው ማለት ነው እንዲሁም የህይወት ስታተሳችን ምንሆን መውጣታችን መግባታችን በዚህ ውስጥ ነው ያለው ማለት ነው ብዙ ጊዜ ይሄንን ምስል ታያላችሁ ካምፐሱ ሪፕሬዘንት የሚያደርገው ሰርክል ነው which is the soul which is the higher self ይሄ ደግሞ ስኩዌር ነው እንደምታዩ ኪዩብ እዚህ ጋር አለ ተጋብራችሁ ብታዩ ኪዩብ እዚህ ጋር አንጋዳችሁ ብታዩ ስኩዌር ይሆናል ይሄ ደግሞ ባዲን ሚድን ኤርዝን እዚህ ጋር እንዳያችሁት ሪፕሬዘንት የሚደረግበት ነው ጂ ደግሞ በመሃል ያለው ነው ማለት ነው ስለዚህ ሁሉም ሰው እየነገረን ያለው ይሄንኑ አይምሮ ነው ማለት ነው ይሄ አይምሮ ነው በብዙ መንገድ እየተነገረን በታሪክ በቋንቋ በ ስቶሪዎች በተለያዩ ተረቶች እየተነገሩን ያለው ይሄንኑ ምስጢር ነው ማለት ነው ባጭሩ በካባላ ኬተር ይባላል ዘ ሃይ ፍሪኩዌንሲ ወይም ሜታፊዚክስ ላይ ኢተር ይባላል መልኩት ይባላል በእንዲሁ በካባላ ዘ ትሪ ኦፍ ላይፍ ላይ ያለው ማለት ነው ዘ ሎወር ዘ ባዲ ታቹ እርዝሊ ባውንድ ያደረገን ማለት ነው ይሄን ሁሉ እንግዲህ ፊዚዮሎጂ አናቶሚ ኦር ሜታፊዚክስን ምናጠቃለው በሁለቱ ጫፎች ነው እዚህ ጋር ጻፍኩላችሁ እግዚአብሔር ሲተኛ ሰው ይሆናል ሰው ሲነቃ እግዚአብሔር ይሆናል ድጋሚ ይላለው እግዚአብሔር ማለት ሰው ሲነቃ ነው ሰው ማለት እግዚአብሔር ሲተኛ ነው ይሄ ምስጢሩ ከገባን በዚህ ውስጥ ይዋጀቀን ነው ያለ ነው ማለት ነው እኛም በየተቀን ህይወታችን ላይ ራሳችንን ከፍ ማድረግ እንችላለን ወይስ ዝቅ ማድረግ እንችላለን በተለያየ መንገድ ይሄን ነገር በዩቲዩብ ላይ ለመልቀቅ ሞክሬ ያለው ዝም ብለን ከፍ አናደርግም ዝም ብለን ዝቅ አናደርግም ምን በላው ምን ጠጣው ምን አደረገው ምን አስበው ሁሉ ነገር የተካተተ ነው ለዚህ ነው ባለፈው አንድ ስለ ስጋ መብላት ዩቲዩብ ሰርቻለሁና ስጋ መብላት ባህላችን ነው እንደው ከዚህ መውጣት አንችልም እናም ሲባል አይቼ ለራሴ እንደ ግርምት ውስጥ ገብቻል ምን ማለት ነው ሌላ እንሰሳን ሌላ የእግዚአብሔርን ቴምፕል እየገደሉ ወደ ላይ መውጣት አይቻልም በፍጹም አይቻልም የዩኒቨርስ ህግ ነው ምን ማለት ወታች ነው ምን ወርዶ ተመለሰን የገደልናቸውን ሆነን ምን ማለት ይሄ ተፈጥሮ ህግ ነው እንዲሁም በየተቀን ተቀን ምን ያው ሪያሊቲ ነው ስለዚህ ምግባችንን አኗኗራችንን ድርጊታችንን سنቀየር እንግዲህ ወደ እግዚአብሔርነት ወይም ወደ ሲኦልነት ወደ ሰይጣንነት whatever የሚባለውን ሞረድ እንችላለን እንግዲህ በዚህ ዩቲዩብ ላይ የተንጋገርን ያለነው ራሳችን እንድናረክ እንድንማማር ሚስጥሩንም እንድናቀ እንዲሁም በአለም ላይ ያለውን እንግዲህ ሲምቦሊክ ኒሞሪክ ሆኖ እንግዲህ ኮሙኒኬሽኖችንም ገብቶን ከዛ ላይ መረጃ እንድናገኝ ነውና ይሄን ዩቲዩብ እናዘጋጀው እናንተም እንግዲህ ጊዜ ወስዳችሁ በዚህ ጉዳይ ላይ ሰፋ ያለ መረጃ ለማግኘት ሞክሩ እንግዲህ በዚህ ጉዳይ ላይ ይሄን ያህል ለማለት ሞክሬያለሁ በሚቀጥለው ዩቲዩብ ላይ እስከምንገናኝ ሻሎም